ከአመታት በፊት ነው ነውጠኛ ቢሆንም በብዙዎች የሚወደደው ጣሊያናዊ እግር ኳስ ኮከብ ማሪዮ ባላቶሪ ከልምምድ ቦታ ሲመለስ አንድ ታዳጊ ልጅ አገኘውና እንዲፈርምለት ይጠይቀዋል። ማሪዮ ልጅ የሰጠውን አውቶግራፍ ላይ እየፈረመለት በዚህ ሰዓት ግን ውጭ ምን ትሰራለ? ትምህርት የለም እንዴ? አረ አለ። እና ምን ሆነን ያልሄድከው? ልጁን ባየተናነቀው አብሮት የሚማረው አንድ ልጅ በጥቁርነቱ ምክንያት ሁሌ እንደሚሰድበውና እንደሚያሸማቅቀው በዚህም ምክንያት ክላስ መግባት እንዳስጠላው ነገረው። ማሪዮ ባላቶሪ እንደሰማ የማዛሪቲ መኪናውን በር ከፍቶ ልጁን ካስገባ በኋላ እናቱ ካለችበት ቦታ ይዘዋት ሶስቱ ነው የልጁ ትምህርት ቤት ደረሱ። ባላቶሪ ርዕሰ መምህሩ ቢሮ በመሄድ ታዳጊውን የሚሰድበው ልጅ ካስጠራው በኋላ የሚያደርገው ነገር አግባብ እንዳልሆነ ነግሮት ሁለተኛ ማንንም ተማሪ በቆዳ ቀለሙ ምክንያት እንዳይሳደብ በዳይሬክተሩ ፊት ካስጠነቀቀው በኋላ ይዞት ከመጣው ልጅ ጋር አስታርቋቸው ሄደ። ባላቶሪ ስለዚህ ጉዳይ ሲናገር በዚያ በድንገት ባገኘው ታዳጊ ውስጥ ልጅነቴን ራሴን ነበር ያየሁት። እኔም እንደሱ በክፍል ጓደኞቼ በቆዳ ቀለሜ ምክንያት ስድብና ማብሸቅ ደርሶብኝ ባልማርስ እስክል ድረስ ደርሻለሁ። እናም የልጁ ህመም ይገባኛል ነበር ያለው።